design just like page በአጠቃላይ በምን መልኩ ዲዛይን ይደረግ የሚል አማራጭ የሚሰጥ የፎርማቲንግ አይነት ነው። እንግዲህ የኩባንያው ደግሞ የዚህ አፕሊኬሽኑ ድርጅቱ ያቀረበው ነው። ስለዚህ እናንተ አሁንኛ የመጀመሪያው ላይ ነበርና ባይ ዲፎልት ያለው ግን እናንተ ቲም መቀየር ትችላላችሁ። እዚህ ጋር ቲምስ የምትለው ጋር መጣችሁ ልክ እንደ ሌሎች ሶፍትዌሮች አማራጭ ይሰጣችኋል። እንግዲህ የተጠቀመባቸውን የከለር ፓሌቶች ተግምት ውስጥ ማስገባት ዶክመንታችሁ የተሻለ ማራኪ ለእይታ ሳቢ እንዲሆን ሊሆን የሚችልበትን መንገድ ራሱ መዘየድ ይችላል ማለት ነው። ስለዚህ ብዙ ከለር ማስተካከል ይችላል። ስለዚህ እንደፈቀዳችሁለት ይቆጠራል። ለምሳሌ ይሄ እንዲህ አልነበረም። አሁን ይሄንን ባክ ብለው ምንሆን ነገር ይሄ ነበር የተጠቀምነው ከለር። ነገር ግን ቲም ስለቀየርኩለት ከለሩን ቀይሮታል ማለት ነው። ቲም ስለዚህ አሁን ሌላ ነገር አይደል እንደ ከለር ያላቸው ነገሮች ለውጣቸውን በቀላሉ መለየት ትችላላችሁ። ለምሳሌ ይሄንን ወደ ላይ ልበልና ፒክቸሮች ጋር የሚፈጠረውን ነገር እንድታዩ ነው። ኦኬ ለምሳሌ እንደ አይነት ከለር አለው የኛን ለምራት እና የሚፈጠረውን ነገር ነው ተቀይሯል። ስለዚህ ፒክቸሩ ጋር ብቻ ሳይሆን ሌሎች ነገሮች ላይም ተቀይሯል። እንደምታዩት ፓራግራፉ ላይ ያለው ነገር ተቀይሯል። የሰጠሁት አጠቃላይ የቀለም ያለው ነገር ለውጥ ይኖረዋል። አሁን ተቀየረ እንደምታዩት ማለት ነው። ስለዚህ አጠቃላይ ፔጅ ውስጥ ያለውን ነገሮች የፎንት ስታይል ጨምሮ ሊለውጠው ይችላል። ይሄን ቀለሙ ሁሉ ማለት ነው። ስለዚህ ሪዲዛይን ነው የሚያደርግላችሁ ማለት ነው። ሪዲዛይን አያችሁት? ራሱ በሚፈልገው ኦሬዲ ጠቅላላ ሌአውቱንም በአጠቃላይ የፒክቸር ቀለሙንም ሁሉንም ብቻ ለእይታ ማራኪ እንዲሆን ጀስት በዛ አይነት መንገድ ራሱ ይቀይረዋል ማለት ነው። ከዛ ውጭ ግን ለምሳሌ አንዳንዴ ፎንቱን ቢቀይርባችሁ ሁሉንም ታይምስ ኒው ሮማን የምትፈልጉ ከሆነ አክቹአሊ እዚህ ጋር መጣችሁ ዲዛይን ጋር እንዳላችሁ እዚሁ just you can search for the type of font that you want to apply. ለምሳሌ ታይምስ ኒው ሮማን ከሆነ just ታይምስ ኒው ሮማን ስታረጉት ሁሉንም ባንዴ በዛው ቲም መቀየር ይችላል ማለት ነው። በዛው ቲም መቀየር ይችላል። ኦኬ ዲፎልት አድርግልኝ ካላችሁ እዚህ ጋር ዲፎልት እንዲሆን ማድረግ ይቻላል። በተለይ ድርጅቶች እዚህ ጋር ያለውን ነገር ማስተካከል ትችላላችሁ። የምትፈልጉት ቀለም የብቻ ከሆነ እሱን አስ ዲፎልት እንዲጠቀምላችሁ ማድረግ ሁሉ ጊዜ በፎርማት መጠቀም ትችላላችሁ። አንዴ ማለት ነው ኮምፒውተሮችን እዛ ድርጅት ውስጥ ያለውን ኮምፒውተሮች በሙሉ እነዛን ቀለሞች ብቻ እንዲጠቀም ማድረግ ይቻላል።